ደውል። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደምናመሻችሁ እንደምናደራችሁ፣ አጫጭር ዜናዎችን ለማሰማት ሰሞኑን በሀገራችን የተፈጠረውን ችግር ምክንያት በማድረግ ኢንተርኔት ዝግ ስለነበረ አዳዲስ መረጃዎች ወደ እኛ ሊደርሱ አልቻሉም። ቢሆንም ግን የተለያዩ ማህበራዊ ድረገጾች ቤተ ክርስቲያናችን ላይ ብቻ ትኩረት አድርገው የዘገቡትን ዘገባ መነሻ በማድረግ ወደ እናንተ እናስደምጣለን። አብራችሁን እንድትቆዩ እንጋብዛለን። በ11ዱ ወረዳ ላይ በተደረገ ጥቃት የሞቱ ምዕመናን ሁሉም ኦርቶዶክሳውያን ናቸው። ኦርቶዶክሳውያን በአሰቃቂ ሁኔታ አንገታቸው ታርደው የታረዱ አሉ፣ ተደብድበው የሞቱ አሉ፣ የተለያየ ሰውነታቸው ተቆራርጠው የሞቱ አሉ። በተለይ ወደ አርሲ ነገሌ ከገደሉ በኋላ ዘግዝቀው የሰቀሉት ሰው አለ እና በአጠቃላይ ወደ 19 ከትልቅ በእድሜ ገፋ ካሉት እስከ ወጣቶች ድረስ 19 ምዕመናን ተገለዋል ወይም ተሰውተዋል። የተፈናቀሉ ምዕመናን አሁን በየቤተ ክርስቲያኒቱ በቤተ ክርስቲያን ተጠልሎ ያሉት ወደ 3362 ምዕመናን ናቸው። በሙሉ በሀገረ ስብከቱ ማለት ነው? አዎ፣ 3362 ምዕመናን በየቤተ ክርስቲያኑ ተጠልለው ነው ያሉት። የወደሙ ድርጅቶች 934 ናቸው። እነዚህ ሱቆች፣ ሆቴሎች፣ ሬስቶራንቶች እና ትምህርት ቤት የሚገኙባቸዋል። 934 መኖሪያ ቤቶች 493 መኖሪያ ቤቶች ናቸው። ተሽከርካሪዎች 72 ናቸው። የተቃጠለ ቤተ ክርስቲያን ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል የአርቲስት ሀጫሉ ሁንዴሳን ሞት ተከትሎ በኢትዮጵያ ውስጥ በተለይም በኦሮሚያ ክልል እምነትን መሰረት ያደረገ ጥቃት መፈጸሙን አረጋግጧል። የአሜሪካው ድምፅ አማርኛው ዜና ክፍል እንደዘገበው እምነትን መሰረት ያደረገው ጥቃት በክርስትና አማኞች ላይ ያነጣጠረ መሆኑን አምነስቲ ኢንተርናሽናል አማኞችን መሰረት አድርጎ መረዳት ችሏል። ጉዳት የደረሰባቸውን በማነጋገር ችግሩ ከብሔር ይልቅ እምነት ላይ ያነጣጠረ መሆኑና በደቦ የተደራጁ ግለሰቦች ንብረት ማውደምን፣ ማፈናቀልንና የግድያ ወንጀል መፈጸማቸውን አምነስቲ ኢንተርናሽናል ማረጋገጥ ችሏል። እንደ ቪኦኤ ዘገባ የድርጅቱ የአፍሪካ ቀንድ የሰብአዊ መብቶች ጉዳይ አጥኚ አቶ ፍስሐ ተክሌን ጠቅሶ መንግስት የጸጥታ አስከባሪዎችም ጭምር በደቦ ጥቃት ውስጥ ተሳታፊ እንደነበሩ መረጃው የደረሳቸው መሆኑን አረጋግጧል። ኢትዮጵያ የጄኖሳይድ ቀዳሚ ፈራሚና በወንጀለኛ መቅጫ ህጓ ላይም የሰፈረ በመሆኑ ከአርቲስት ሀጫሉ ሁንዴሳ ሞት ጋር ተያይዞ የመጣውን ችግር በማጥራት የማያዳግም መፍትሄ ማስቀመጥ እንዳለበት የአደባባይ ሚዲያ ላይ የቀረቡ የህግ ባለሙያ አቶ ሞገዝ ዘውዱ ተናግሯል። የአርቲስቱን ሞት ምክንያት በማድረግ ስም ዝርዝር ይዘው ቤቶችን እየመረጡ በክርስቲያኖች ላይ ያነጣጠረ ጥቃት መፈጸሙን የሚያሳዩ ክስተቶች በመኖራቸው መንግስት ተገቢውን ማጣራት አድርጎ አስቸኳይ እርምጃ ሊወስድባቸው እንደሚገባ ተገልጿል። ችግሩን ለመቅረፍ ዓለም አቀፋዊም ሆነ የሀገር ውስጥ የህግ ድጋፍ ስላለው በቆራጥነት ከተነሳ መንግስት ከህዝቡ ጋር ችግሩን መፍታት እንደሚችልም ጠቁመዋል። በኢትዮጵያ በተለይም በክርስቲያኖች ላይ ያነጣጠሩ ችግሮችን ለመቅረፍ ከቅዱስ ሲኖዶስ እስከ አጥቢያ አብያተ ክርስቲያናት ድረስ በተዘረጋ መዋቅር ብሔራዊ ምክር ቤት ማቋቋም እንደሚገባ ተገለጸ። የማህበረ ቅዱሳን ቴሌቪዥን ፕሮግራም ላይ የቀረቡት የሃይማኖት አባት እንደተናገሩት ከአርቲስት ሀጫሉ ግድያ በኋላ ብቻ ሳይሆን ከዚያም በፊት የተፈጠሩ ችግሮች ዳግም እንዳይፈጠሩ ለማድረግ ጳጳሳትን፣ የደብር አስተዳዳሪዎችን፣ ምሁራን፣ የአካባቢው ሽማግሌዎችን፣ ወጣቶችን፣ ሰንበት ተማሪዎችን እና የተለያዩ የጽዋ ማህበር አባላትን ያቀፈ ምክር ቤት ያስፈልጋል። ይህም ምክር ቤት ከመንግስት አካላት ጋር የተውጣጡ ቡድኖችን በማካተት የሀገርን እና የቤተ ክርስቲያንን ችግር ሊፈቱ የሚችሉበት ስርዓት ሊዘረጋ ይገባል። ማንኛውም ችግር በተነሳ ቁጥር የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንና አማኞቿ ላይ እየደረሰ ያለውን ጥቃት ለማቆም ከላይ እስከታች ተናቦ መስራት የሚያስፈልግበት ጊዜ መሆኑም ተገልጿል።
በተለይም ከሰሞኑ በቤተ ክርስቲያን አማኞች ንብረትና ሀብት ላይ የደረሰው ችግር የጥላቻ ትርክት የወለደው በመሆኑ ያንን ለመቀየር አጥብቆ መስራት ይገባል። ሀገሪቷን ከሚመጣባት አደጋ ለመጠበቅ ካለፈው በመማር የሃይማኖት ጉባኤም ሆነ የኢትዮጵያ ትልልቅ ሊቃውንት ወደፊት በመውጣት የድርሻቸውን ሊወጡ እንደሚገባም የማኅበረ ቅዱሳን ቴሌቪዥን ያነጋገራቸው የሃይማኖት አባት አሳስበዋል። አድማጮቻችን፣ ተመልካቾቻችን የዛሬው አጫጭር ዜናዎቻችን እነዚህን ይመስሉ ነበር። እግዚአብሔር ኢትዮጵያን ይጠብቃት፣ አጽራረ ቤተ ክርስቲያንንም ያስታክስልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደውል በዚህ የዩቲዩብ ቻናላችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዙሪያ የተለያዩ መንፈሳዊ ፕሮግራሞችን ስናስተላልፍላችሁ ቆይተናል። ዛሬም በተሻለ አዳዲስ መረጃዎችን ለማቅረብ አጫጭር የቤተክርስቲያናችን ዜና ነክ ጉዳዮችን በቅርቡ ልናስደምጣችሁ ልናሳያችሁ ተዘጋጅተናል። አሁንም የዩቲዩብ ቻናላችንን ሰብስክራይብ እና የደውሏን ምልክት በመጫን ቤተሰብ ስትሆኑ የቤተ ክርስቲያናችን ጉዳይ ያገባናል እያላችሁ ነውና መረጃ በማቀበልም ከኛው ጋር እንድትዘልቁ በእግዚአብሔር ስም እንጋብዛለን። ደውል